ተቀጥሮ ከሚሰራበት ዳቦ ቤት ውስጥ ከስድስት የስራ ባልደረቦቹ ሞባይል ስልክ የሰረቀ ተከሳሽ በጽኑት ስራትና በገንዘብ መቀጣቱ ተገለጸ ረዳ ሳጅን ወይኒ ገብረ ጻዲቅ ያዘጋጀችውን የኢንስፔክተር ተዘራብሽር እንደሚከተለው ያቀርበዋል ወንጀሉ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ አራት አለም ባንክ አካባቢ በሚገኝ አንድ ዳቦ ቤት ውስጥ ነው አርሱድ የተባለው ተከሳሽ ተቀጥረው ከሚሰሩበት ዳቦ ቤት ውስጥ የእሱንና የሌሎች አምስት ጓደኞቹን የሞባይል ስልክ የተለያዩ ምክንያቶችን በመፍጠር ሰርቆ መውሰዱን የግል ተበዳይ ሸምሱ መሐመድ ይናገራል ዘፈን ላ ሳልፍ ሉን የተቀበለኝ ከዛ ይኔ ጊዜ ለ አብረን ከዛ ደግሞ እሱ ከዛ ዛ ነው አገኘነው ዚ አዲሱ ገብተን እዚ ላኩም አምስቱ ተገኝተል አ ተሽጠል በኮልፌ ክፍለ ክፍለከተማ ፖሊስ መምሪያ የአለም ባንክ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ሀላፊ ረዳት ኢንስፔክተር ዮሴፍ ቦንቼ እንደገለጹት ፖሊስ ተከሳሽ ፋኢታርሱድን በቁጥጥር ስራ ውሎ ምርመራ ካጣራ ና በአካቢ ህግ ክስ ከተመሰረተ በኋላ ጉዳዩን ሲመለከት የቆየው ፍርድ ቤት የቅጣት ውሳኔ አስተላልፏል ሙዚቃ ብሎ ሁለተኛ ግል ተበዳይ ደግሞ ብሉቱዝ ካንደኛ ሙዚቃ ወደ ሌላኛው አስተላልፎ ለ ብሎ መቀበሉን ከአረጋገጥን ይህን ምስክር ነው ተቀበልን መዝገቡን አደራጅትን ምርመራ መዝገቡን ለፌደራል የመጀመሪያ ደረጃ ፍርት ቤት ማለት እንዲቀርብ ለአቃቢ ህግ ምርመራ መዝገቡን ላከን አቃቢ በዛ ልክ በተከሳሹ ላይ ያስቀጣል ምሎን በደንብ ከመረመር በኋላ ተከሳሹ ላይ ክስ መስርቶ ፍርድ ቤት ያቀርባል። ፍርድ ቤቱን ልክ ምስክሮችን ከሰማ በኋላ በዋሎ ላይ ተከሳሹ ላይ ሰባት አመት ጽኑ ስራትና ሁለት ሺህ ብር ገንዘብ መቅጫ አስተላልፎበት ወንጀሎች እንዲፈጸሙ የሚያደርጉ የተለያዩ ምቹ ሁኔታዎች ስለሚኖሩ በዚህ ምክንያት የሚፈጸሙ ወንጀልን ለመከላከል ህብረተሰቡ ለንብረቱ ተገቢውን ጥንቃቄ እንዲያደርግና በተለይም ሰራተኛ የሚቀጥሩ ግለሰቦችም ሆኑ ተቋማት ስለ ተቀጣሪው ማንነትና ምንነት በቂ መረጃ ሊኖራቸው እንደሚገባ የምርመራ ኃላፊው ባስተላለፉት መልእክት ገልጸዋል ሲቀጥር ተያዥ የግለሰቡ ማንነቱ ባኩን ማረጋገጥ መቻል አለበት ይሄ ካልተፈጽመ ግን ወንጀል ይፈጽማሉ ተመሳሳይ ወንጀል እንዳይፈጽም የሚታወቅ ሰው ቢሆን አንድ ተያዥ የሚያቀርብ ቢሆን ጥሩ ነው